በጌታችን በኢየሱስ ክርስቶስ ስም ፕሮግራሙን እንጀምራለን። መቃ ጎፍታ ኢየሱስን ሰገጣን የገላ ዛሬ ከአንድ ስፍራ የእግዚአብሔርን ቃል እናያለን። አረዶቶ ኮዱቢ ዋቀዮኒ ላላ። ስለዚህ በዓለም ስፍራ ያላችሁ፣ በተለያዩ ስፍራ ያላችሁ የእግዚአብሔር ጸጋ ያብዛላችሁ። ከናፍ ለሞን ዶ አዳገራ ረጀተውን ድምቱ ያን ዋቀዮ ስኒ ባባያ ትጆቻ ዛሬ ቀጥታ ወደ ቃሉ እንሄዳለን። አማካ ካለቲ ድማንገር ዱፒ ዋቀዮቲ ኒሴና እግዚአብሔር እንዲያስተምረን ደግሞ እንጸልያለን። ዋቀዮ ኮንቨርሲቲ ኒከራን አምላካችን እግዚአብሔር ሆይ በኢየሱስ ስም ተባረክ። ባገኛ ዋቀዮ ገለኒ ሲባታ ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ አካይ ሳምበርሲስ ወፍራካሪ ሳንተን ጀረሚ ኮለ የሚያስተምረን መልካም ያንተ መንፈስ ሰጠን። ዩኒቨርሲቲ ሰፈርከን ጋሪን ፈገና ይህንን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ሞኒ ድቢ ከረዳካው እንዲ ከኔ ብፈማናካ አራቱም ማይዘን ያሉ ሰዎች ቀንበራቸው ሁሉ የተሰበረ ይሁን። ሁሉ አልፋኒ ከንጀረና ሞተ ሁንዱቱ ዋንጆን ሷኒ ከን ጫቢያታ ስራታቸው ይበጠስ አንሳኒ ሁንዱቱ ከኒ ከኔ ይህንን ቃል የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ሞኒ ድቢ ከረዳካው እንዲ ከኔ ብፈማናካ ጆሮአቸው የተባረከ ይሁን። ሁሉ ሳኒ ከኔ ልባቸው የተባረከ ይሁን። ለጴን ሳኒ ከኔ ማሰውያቸው የተባረከ ይሁን። ዶናርሳ ሳኒ ዳካን ባረከ አንተ ብቻ እርዳን። አገልዋኑ ጋርጋር ቃልን ተርትርልን። ቢገኑ ፊ በመንፈስ ተናገረን። አፉራከኑ ድባድ ይንን የሚዋጋ ክፉ በኢየሱስ ስም ተመታዩ። ከና ሎሉ አፉራማን ከርኩ ተሚያጣ የአየር አለቆችና ስልጣናት በኢየሱስ ክርስቶስ ስም ይመቱ። እምነቀል ያንጸረብ ተነጅረኑ ምንሳኒ መቃ ኢየሱስ ክርስቶስን ከርኩ ተማናጣ አላቅነት ይገለጥ። ዋቀየ ጉድንኪ ያሙላት ክብር ይገለጥ። ኩፍንኪ ያሙላት በሞገስና በክብር ተመላለስ። ሱራከቲ ስምቦከቲ ደደቢ በኢየሱስ ክርስቶስ ስም መቃ ጎፍታ ኬኛ ኢየሱስ ክርስቶስ ይቲን አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መቃን ዋቃ ኬኛ ከንገለጤ ፈሚያታ ዛሬ የምናየው የእግዚአብሔር ቃል አረከኑኒና አሉ ድቢ ዋቀዮዳ በዮሐንስ ራእይ ምዕራፍ 20 ከቁጥር 11 እስከ 15 ያለውን ነው። ሙለታ ዮሐንስ በቆና ድጀማ ቁረታ ቋንቋ ቁረሽ ተሰጅሩትን ይላላ Revelation chapter 20 verse 11 through 15 በጌታ በኢየሱስ ስም አነባለሁ። ታላቅና ነጭ ዙፋን በርሱም ላይ የተቀመጠውን አየው። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየው። መጻሕፍትም ተከፈቱ፣ ሌላ መጽሐፍም ተከፈቱ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባሕርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባሕር ውስጥ ተጣለ ይላል። ኦሮምፋንስ ነንድብሳ ከነቦድስ ሙለተ ዮሐንስ በቆና ድደማ ለኮብሰ ኩረ ተኮ አማ ኩረሸኒት ከነቦድስ ቴሶ አዲ ጉዳ ተኮብ እሰ ቴስቸረታኤ ነነርጌ ለፍቲ ዋንግኒ ፉለሳ ዱራ ኢምበቀተኒ እዶኒስ ሳኒፍ ነርገምነ ወረዱዋኒስ ጥናብ ጉዳ ቴስቸ ዱራ ቱ አበተኒ ነነርጌ መጫፎኒ እምበነመኒ መጫምኒ ብራ እኒ ወረ ጅሬኛ አርገችሁፍ ጅረን እትጫፈሜን ቶኮስ እምበነሜ ወረዱዋን እሞ አከ ወጂ ዱር ወጀተኒት አከሰ መጫፎታ ኬሰት ጫፈመትሲ ፍርዲን አርገተኒየል ገላን ወረዱአኒ ሰከ ሳቱረን ኦፊ ከሳ ባሴን ከነ ዱኒፍ ሞቱማን ወረዱአኒ ኢሳን አርካ ቱረን ኦፍ አርካ ባሰኒ እንከነኒ ነምኑንዱኑ አዱ መዳን ሀቆ ጂሳቲ ትፍርዲና ርገተ ከነቦደስ ዱኒፍ ሞቱማን ወረዱአን ኩፋም እብዳከ ገዲ እንደርባተማኒ ኩፋመ እብዳቲ ገድንደርባተማኒ ኩፋምኒ እብዳኩኒ ዱአ ሰለመፋዳ ነምኒ መቃንሳ መጫፈሳ ወራ
ጅረኛ አርገቹፍ ጅረን ከሰት ጫፈመን ከሰት ነርገምነስ ኩፈመ እብዳቲ ገዲ ህንደርበተ ሜጀ ዛሬ በዚህ መጽሐፍ ቅዱስ ውስጥ ላለው መልእክት አርስት የሰጠ ነው። ሁሉም ሰው እንደ ስራው መጠን ፍርድ ያገኛል ምለው ነው። ዱቢ አራን ወከነ መከሰት መታደው ቀበን ኮኔ ኮንፈረንኔ ናምኒ ሁንዱም ቱ አኮጂ ሳቲቲ ሙርቲ ሳ ኢነርገታ ወከን ፍርዲ ኢንፍራታ ዮሐንስ ይህንን ራእይ ነው ያየ። ዮሐንስ ሙላታካን አርገቹ ነጭ ዙፋን በርሱም ላይ ተቀመጠ አየው ይላል። ፈርዳዲ ረይሰታ ኢትዩ አርገጀል በነጭ ዙፋን ላይ ተቀመጠው እግዚአብሔር ቃል እንደምናገር የነገስታት ንጉስ ነው። እኔ ፈርዳዲ ሳንራታ ጎፍታ ጎፍታታት የነገስታት ንጉስ ጎፍታ ጎፍታታ የእግዚአብሔር ስም የተመሰገነ ይሁን። መቃን ዋቀዩ ከኔ ቢፈሚያጣ እርሱ ለፍርድ ሲቀርብ እንይሮ ሙርቴታ የሱ ሙርቴሱ እነኚህ ግዙፍ ሰማይና ምድር ሰማይን ዋቅነፊ ለፍቲ የማልፉ የሚመስሉ ዋና እንደበረው ሪፈካታን በጣም ግዙፍ የሚመስሉ ባየ ጉዳ አከንታ የማይናወጡ የሚመስሉ ዋና ራፍ ምን እስከንፈካታን ለዘላለም ኗሪ የሚመስሉ በርበራ ዋና ጅራታን ከንፈካታን ለዘላለም ተቀመጡ የሚመስሉ በርበራን ከንታን ከንፈካታን እንደ አለት በአንድ ተተክሎ የሚመስሉ አካ አጋት አበተኒ ከነርከማን በዙፋኑ በነጭ ዙፋን ላይ በተቀመጠው እሱን አይቶ ሸሹ። እሰቴ ሶሰራታ የሰና አርገኒቲ በቃታን ጌታ ኢየሱስ ክርስቶስ በፍርድ ስመጣ ማለት ነው። ጉፍታን ከኛ ኢየሱስ ሄሮ ፍርድ ይከኑ አፍፉ ሁሉም ሰው ይሸሻል። ነምኒ ውዲ እንበቃታ አይቶል ምክንያቱም በእግዚአብሔር ፊት የሚቆም ማንነት ማንንም የለውም። ሰበብኒ ሳቀየው ድር አባቹ ዳፍ ነምኒ እንደንደው ጉዝ አካላትም አይችልም ትላልቅ አካል አይችልም ጉርጉዶን እንደንዳ እንዳውም የዚህ ምድር መንግስታት ላሉ ሞቱን ወቲ በየለፋከናል ተራሮች ወደቁብን ላይ ያሉ ይሸሻሉ። ቱሉን ለን ራጥቆ ፍጨቹራን ኢምባቃቱ ከበጉ ቁጣ ሰውረን ይያሉ ኤከምስ ሆልቻ ድላን ደስ ጀቹራ የእግዚአብሔር ፍርድ ስመጣ ማጨበርበር አይቻለም። እሮ ፍርድን ዋቀየዱ ፎነሜ ወሊርኩቱ እንደንደቅ እቺ ምድር በማጨበርበር የተሞላች ናት። ቢጅለፋኩን ዋና ወሊርኩቱ አንበየከምት ምክንያቱም ሁሉ ግዜ ተከክረኛ ፍርድ በጣም ጥቂት ነው ያለው። ሰበምን ሳፍርድን ስሪ ላይ ሙራሰቱ ጅራ ወነተኛ ፍርድ የሚፈርድ የነገስታት ንጉስ ብቻ ነው። ፍርድ ዱጋካን ፈራዱ ጎፍታ ጎፍታታ ዱዋዶ ኪሞቲ ሞታታ ዱ በትክክል ስሪት የእግዚአብሔር ቃል ሲናገር ወነተኛ ሚዛንና መመዘኛ የእግዚአብሔር ናቸው ይላል። እግዚአብሔር ዋቀየው ይረዱበቱ ፍርድ ዱጋ ከንከኑ እንደ ዋቀየውዳ ጀዳ ወነተኛ ፍርድ የማደላ ነው። ፍርድ ዱጋካን ልንጫልትን ወገኔ ነው ወገኔ አይደለም አይልም። አንቱ ኮቲ ናማናቲ አኑዳ ናማካና ናቲናን ነገንጀብ እግዚአብሔር ሁሉንም ሰው እንደ አምሳሉ ነው ፈጠረ። ዋቀየነም ሁሉ ማፈቀኝ እሳቱማቴ በዚህ ምድር ላይ ተቀመጡ ማን በዚህ ምድር ላይ ተፈጠሩ ሰዎች ለሞን በየላፋካን ራቲ ኡሞማኑንት እንደ እግዚአብሔር አምሳለ ተፈጠሩ ናቸው። ፈቀኝ ማዋቀየ ተረው ማማኒዳ ማንንም ለእግዚአብሔር ቀርቦ ማንንም ደሞ ከእግዚአብሔር ልርቅ አይችልም። ተቆዋቀዩ ዲያል ተቆዋቀዩ ራሃን ባጋቴን እግዚአብሔር ወነተኛ ፈራጅ ነው። ዋቀዩ ፍርዲ ዋቃ ፍርዲ ዱጋከኑ እነዚህ ሸሹ ሰማይና ምድር ሸሹ ለፍቲ ፊ ዋቀን በቀታ በሱፊት መቆም ስለማይችሉ ስፍራ አልተገኛላቸው ማለት ፉል ድራይስ አጣባቹ ዋና እንደንደኛ ፍዶን ሳኒ ፍነርገም ነጀ ዛሬ ለካ የሚያስጨንቁን ስፍራ በእግዚአብሔር ፊት የማገኙት ናቸው እኮ የሚያስጨንቁን። እዳኑ ዋቀዩ ቡኬቲ ኦሬድ ዶነር ገነቱ ኑ ለላይቹ ዛሬ አንተንና አንቺን የሚያስጨንቅ በእግዚአብሔር ፊት ስራ የማይገኝለት ነው የሚያስጨንቅሽ። ሐራለይ ሲኒ እንደም የሚያስጨንቅ ሲኒስ ቦሌስ ኮፖሊቲኮ ካንሎሉ ዋቀዩ ቡኬቲ ካንዶን ካምኔ ላይቹ ሙታንም ታናናሾችና ታላላቆችን
በዙፋኑ ፊት ቆማዩ ይላል። ወሪዱአንስ ጥቃን ሰንጋጉዳቲ ፉለሳ ድርአበተኒ ተርገመኝ። ሁሉም ሰው በእግዚአብሔር ፊት ዙፋን ማለት ነው። ኦ ተሰዋ ቀያድራቾ ዛሬ የሞቱ ሰዎች አረ ወሪዱአኒ ድሩም የሞቱ ሰዎች ወሪዱአኒ ሁሉም ሰው በእግዚአብሔር ፊት ወንበር ይቆማል። ፉልድራዋ ቀያን አባቶቹ ተሰዋ ቀያድራቾ በእግዚአብሔር ፊት ዋቀየ ፉል ማንንም ሰው ይቆማል። ተሶ ፍርዲ ሰከን ዋቀየረነ ሙንዱ በዚህ ምድር ላይ ሰዎች በዳኛ ፊት እንደሚቆሙ ለሞንያስ ማከማነ ሙርቲ አባ ሙርቲ ከንዱራ አቁማ አባታኒ ሁሉም ሰው ከሞታን ተነሶ ማለት ነው። ለሞን እንደንቱ ሞዱ አካኒቲ በእግዚአብሔር ፊት ለፍርድ ቀርባሉ። ዋቀየ ድረቲ ሙርቲ ከነሞ አከሙርቲ ሳኒ ከነ ፍኒ አባት እንደዚህ ይላል። አቀሰ መጻፍትም ተከፈቱ ይላል። ጫፈንስኒ በናማን ዛሬ ምን ሰራቸው ነገሮች እኮ እንደምጻፉ እናቃለን እንዴ? አረጋ ወንቲኒ ወጀ ነከጋ በረፈ ሙኒቤና ነው ያንዳንዱ ምን አደርጋቸው ነገሮች ሪከርድ አላቸው። ወንቲኒ ጎን ሁንድም ጥሳ ዋቀየ ቡኬት ኢንገለማ ምናልባት እኛ ሪከርድ እናደርግ አንችለውም። ታሪ ወፊገኛ በእናገልመስኔ እንደንደን ሰዎች ሪከርድ ቢያደርጉ አይችሉም። አሞን ለናገልመሳ እንደንዳ የእግዚአብሔር ሪከርድ ግን 100% ነው። ገልሜ ዋቀዩ ሪበራሪ በገሩ የያንዳንዳችን ሪከርድ ገልሜን ተቆጣቆ ገኛና መስገበት በዚህ ምድር ብቻ አይደለም ያለው ወገኔ ማን ገልሜ አስ ዱዋምት በእግዚአብሔር ቤት ውስጥ መስገበት አለ። ማን ዋቀዩ ከስ ማን ገልሜ ይጅራ የህይወቴ ፋይል አለ። ገልመን ጅረኛ ከይቴን ጅራ የህይወትሽ ፋይል አለ። ገልመን ጅረኛ ከይቴ ጅራ ፖለቲኮ እንደዛ ይላል። አከሰ እርሱም የህይወት መጻፍ ነው ይላል። እንስሞ መጻፈ ጅረኛት ዛሬ የዘላለም ህይወት የሚያገኙ ሰዎች ሐራሲ ጅረኛ ካመርከታን ስማቸው በህይወት መጻፍ ላይ ተጽፏል። ማካንሳኒዳ መስገበ ጅረኛ አረት በረፈመር በእንግሊዘኛ ዘ ቡክ ኦፍ ላይፍ ይባላል። ጅረኛ እንግሊፋራነ ጅረኝ ሳኒዳ መስገበ ረት በረፈመር ዘ ቡክ ኦፍ ላይፍ ዘ ቡክ ኦፍ ላይፍ ማለት የህይወት መጽሐፍ ከዛ በኋላ ሳምቦዴ ሙታኒ በመጽሐፍ ተጽፎ እንደነበረ ኦሬድ ወንስሙ መጻፈ ቸረ ተረፈ እንደ ስራቸው መጠን ተከፈሉ ይላል። አኩሞ ጂ ሳኒትኒ ገቲን ሳኒኒ ከነለ ያንዳንዱ ሰው ሪከርድ ያለው በርሱ ዘንድ ነው። እና ምን ሁንዱም ቱገልሜ ከንቀበው አቀየቡ አልፋና ኦሜጋ እነነኝ አልፋ ኦሜጋ አናዘ ያንዳንዱ እንደ ስራ አስረክቦ ዘንድ ዋጋ ከነ ዘንድ ነው አለ ኢየሱስ። እና ሁንዱም አፍገቲ ሳከን ከንገቲ ሳከን አናጣ አጨቀዋቀይ ሶኮ ዋጋውን ስላላገኘ ነው። ነምኒ ዋና ገቲ ሳነርገኒ በዚህ ምድር ላይ ተከከለኛ ፍርድ ተካሄደ ማለት አይደለም። አብየላ ፋካና ከሰቲ ፍርድ ስሬቱ ከነመየቸው ምት ገና ፍርድ አለ። ገና ሙርቲ እንጅራ ገና እኮ መረታት አለበሱ አልተረታም። ለምንም አሞን ረጅራቱ አማማት ገናሞ እግዚአብሔር ግን ገና አለ። ዋቀዮ ገሩ ገና ንቀብ ወኪ ገና ሙርቲስ ባይሪን በርሱ ውስጥ ያሉትን ሙታን ሰጠላል። ቡሻኒ ሶሪ ወረዱ ወረዱ ዱዋን ወረ ቡሻኒ ፍራታ ወረ ቡሻኒ ፍራታ ማኒስ ቡሻኒ ሲንከኔ ይያንደር በመድር ውስጥም ያሉ በውሃ ውስጥም ያሉ ሁሉ ይነሳሉ። ለፈቀስ ስከንጅራ ቡሻን ከስ ስከንጅራ ሁድኒ ከው ሞት እንደዚህ ይላል። ሞት እና ሲኦል በርሱ ዘንድ ያሉትን ሙታን ሰጠ ይላል። ዱዋፊ ሲኦል ይሰራቲ ወረዱ አንኪናንጀ ያንዳንዱ እንደ ስራው መጠን ተከፈለ ይላል። ና ወንድማ አካከ ሆጂ ዛት ትንከፈለ የእግዚአብሔር ቃል እንደምናገር ቢናውየው ከደበቶቲ ጌታ ኢየሱስ ክርስቶስ በፍርድ ሲመጣ ወፍታንከ ኢየሱስ ወሙርቲ አፍ የሞዱፍ ሶች ናሞን በሁለት መንጋ ይከፈላሉ። ካላለመት ይህንራም ገለመት እረኛ በጎችን ከፍየል እንደምለይ ይላል። ትክሰኒ ሆላ
ፍሬት ያቁም አዳም በር አዳም ገርገር ይሬ ሰዎች በሁለት ተከፈላሉ ነሞኒ በከለማትኒ ይራም በቀኙ የሚቆሙ አሉ ወሪ ምርገረዳ አባተን ይጅሩ በግራው የሚቆሙ አሉ ቢተለረ ወር አባተን ይጅሩ በግራው የሚቆሙ ወሪ ቢታና አባተን በፍየር ስመሰሉ ኦሬት ትፈቀፈማኒ በቀኝ የሚቆሙ ደሞ ምርገረው አባተን ይሞ በበግ መሰላሉ ሆላ ትፈቀፈም ሰዎች በሁለት ይከፈላሉ ነሞኒ በከለማትኒ ይራም በዛን ጊዜ ማጭበርበረለም ጋፋሰና ጋወል ድርጉቱን እንጂ እኔ በግነኝ እኔ ፍየል ነኝ እኔ ፍየል አይደለም እንደዛ ብለው ነገር የለም አኒ ሆዳ ዳላ ይወከኒ ሞሬቲ ዳላ ጀ ኢሮ ኢትሻኩን ቀብ ይወከኒ ሞያዱን ቀብ በቃ ኤቭሪቲንግ ሲስተም ቁጭ ቁጭ ነው የሚያደርገው በቃ አዳም ባፈሜ ራጩ ማጭበርበር አይቻልም ወሊ ድርጉቱን እንጂ ወጩ ሰዎች በራሳቸው ፍቃድ የሚመሩበት ጊዜ አይደለም አካይሮሰንቲ ነምናከፈደሳቲ የው ሁሉ በእግዚአብሔር ፍቃድ የሚመራበት ጊዜ ነው ይሮንሱኒጋ አቁማ ያደባቀይት ካንገገፈሞ የእግዚአብሔር ፍቃድ ሙሉ በሙሉ የሚፈጸምበት ጊዜ ስለሆነ የምንዋቀዩ አርጉት መጉትት ይሮን ራውት ዋነታ ይ ሰይጣን ምንም ነገር ለሰራ አይችልም ሰይጣን ዋነታ ቆጀቹ እንደው ሰዎች ራሳቸውን ፍቃድ ሊያደርጉ አይችልም ነሞኒ ሀየማ መታሳኔ ዋጎት የእግዚአብሔር ፍቃድ ብቻ ሙሉን የሚፈጸምበት ጊዜ ነው አያማ ዋቀዩ ጉትማ መተከን ራውቱ ከዚያ ተነሳ ከነራንገንከ ሁሉ ነገር እንደ እግዚአብሔር ሐሳብና ፍቃድ ነው የሚሆነው ወንድምቱ አከያዳዋ ቀየጥታ ሁሉ ነገር ቆጣጣራ ማለት ነው ወን ሁንድማ ዶንፈታይቹ ማንም እንደፈለገ ሊያርግ አይችልም አባፈ ዋን ማበርባር ጎቹ እንደንደው የፈለገበትን ቦታ ማቆም አይችልም እደበርባር ዳበቹ እንደንደው እግዚአብሔር ባቆመበት ስፍራ ይቆማል እደዋ ቀየሰጣ ቢዳበት እግዚአብሔር እንደዛ ያደርጋል ዋቀዮ ከስፈረጀቹ እግዚአብሔር ወነተኛ ፈራጅ ነው ዋቀዮ ዋቃ ፍርዲ ዱጋ እግዚአብሔር የውነት ዳኛ ነው ዋቀዮ ፍርዲ ዱጋ ከንከን እርሱ ስመጣ ዛሬ የተሰወረው ዑነት በዛን ጊዜ ይገለጣል በያስባለው ዱጋናረ ዶከ ተጋፋሰ ነጋኒ ኒበል ኒሙልደ ተጀረያ ዛሬ ሰዎች በብዙ ተፎዞ ዑነት ሊሰወሩ ይችላሉ ኢጋናሞኒ ሮማ ከሰት ገርቴዳን ዋምባይ ኦስዱንደው ሰዎች ብዙ ነገር ሊሰሩ ይችላሉ ሞኑ ዋምባይ ሆጀቹ ደንደው ወነተኛ ፈራጅ ግን በኢየሱስ ዘንድ ነው ፍርድ ዱጋገሩ ኢየሱስ ወከ ዛሬ ወነተኛ ፍርድ ያላገኛችሁ አራ ፍርድ ዱጋወር ይነርገነ በእግዚአብሔር ፍርድ ዙፋን ሞ ፍርድ ዋቀዮ ሞቱም ሄሶ ዋቀዮ ድረት ወነተኛ ፍርድን ታገኛላችሁ ፍርድ ሰዱጋኒ ያርገት ክብር ለእግዚአብሔር ይሁን ዋቀዮ ትፍልፍኒ ሀተው ከዛ በኋላ ሞትና ሰር በርሱ ዘንድ ያሉት ሞታን ሰጡ ይላል ሳምቦዲ ወሪ ዱአኒስ እንከናንገ ሞትና ሲኦል ይላል ዱአፊ ሲኦል በእሳት ባህር ውስጥ ተጣሉ ይላል ኩፈማ አብዳ ከሰቦ ፈማኒ እሳት ባህር ገላ ሎላ አብዳ ከስ ኩፈማ አብዳ ተቆማ ኩፈማ አብዳ ከስ የእሳት ባህር ማለት ቀላል እንዳይመስላችሁ ኩፈማ አብዳ ቹንጋ ሳልፓ ስለተፈቃደ የእሳት ባህር ማለት ኩፋ ወዳጆቼ የእግዚአብሔር ቃል በዚህ ስፍራ እንደምናገር ቢዋ ቀየው ዶጋ ተቀመደበት በህይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለለ ገልሜ ጅለኛ ረቲ በርፍ ማኑር ነርገምኒ ኩፋ ወዳጆቼ ሰቡ ፈማኒ አርገማንጀ ስለዚህ መጽሐፉ ላይ ተጽፈናል ወይስ አልተጻፈም ካናፊስ ጋ ገልሜ ጅለኛ ረቲ በርፍ ምን ጅረማን በርፍ እኛ አንድ ጥያቄ መጠየቅ አለብን ኑኒ ጋ ጋፍቶ ጋፈቹ ቀም በህይወት መጻፍ ላይ ተጽፈናል ወይስ አልተጻፈም? ገበጅረኛ ረት ገልሞም ነርሞም ገልሞም የኛ ጥያቄ መሆን ያለበት ጋፊ ከኛ ከተውቀም በህይወት መዝገብ ላይ ተጽፈያለሁ ወይም አልተጻፈም ብለን መጠየቅ አለብን እግዚአብሔር ገበጅረኛ ረት ገልሞም ነርሞም ገልሞም ነጀኔ ዋቀዮን ጋፈቹ ቀም በህይወት መጻፍ ላይ ከተጻፍክ ገበጅረኛ ረይና ገልሞፍት በእሳት ባህር ውስጥ አትጣለም እብደቁ ፈማገ ሰምቦት ለዘላለም የእግዚአብሔር ብሩካን ተሆናለ ባራባራኒ ካን ዋቀዮ ኤብሰታ ደስታ ያለበት ገመቹን ዶጅ ስብር ቁጥር ደስታ ያለበት ገመቹን ለቆብሰይን ቀምን ዶጅ በእግዚአብሔር ፊት ዋቀዮ ቡፉል ከነገስታት ንጉስ ጋር ጎፍትቸ ጎፍተታ ለዘላለም ተነክሳለ ባራባራን ኒሞት ለዘላለም ተነክሳለሽ ባራባራን ኦፖሊቲኮ ኒሞት በህይወት መጻፍ ውስጥ ያልተጻፉ ሰዎች መጻፍ አጅረኛ ሰነከሰት ወሪን ገልሞም በእሳት ባህር ውስጥ ጣላሉ ወም ብድጫ ከሰቡ ይጨጩ ስለዚህ ወደዛው ውስጥ እንዳንገባ እግዚአብሔር ረዳን
ከናፍስ አጭቄ ሰከን ገለ ፈዋቀየኑና ጌታ ኢየሱስ ክርስቶስ ስለዚህ ነገር ስናገር ወፍታን ከኛ ኢየሱስ ዋን ከነገፈርባ አንድ ጊዜ ዳቀ መዛሙርት ይረተቆ ወሪር ገቦታ ሁለት ሁለት አድርጎ ላካቸውና ለመለማ ጎዴትዩ ኢሳኔርግ በነሱ ድንቅና ተአምራት ተሰራ አርካ ኢሳኔቲን ድንቂ ጉርጉዳን ወራ እንደዚህ አጋንንት ሰዎች ተገሱልን አሉ ኦምኒያ ኦምኒ ሰይጣናስ ቢተናል ዲዮስ ተፈወሱ አሉ ወሪድ ቁሰታን ደን ፈየኒ ድንቅና ተአምራቶ ነው ብሎ ድንቂ ጉዳቱ ታይጀረን ሪፖርት ለክርስቶስ ኢየሱስ አመጡለት ጎፍታ ኢየሱስ ቡኬቲቲ ፊደኒ በጣም ደስ አላቸው ዋንጎ ለመሰና ጎፍታ ኢየሱስ ቲማኒ ባየ ገመደን በዚህ ዘመን ያው ድዋ መፈወስ ራሱ ከባድ ነው ባረከ ነገ ሰቀሩ ቁሰታ ፈዩኒ ይባየ አጋን መውጣት ራሱ ከባድ ነው ያ ሰይጣን ትልበውኑ ፈታጅ ግን ምን አለ ጌታ ኢየሱስ ክርስቶስ ማልጀዴ ወፍታን ከኝ ኢየሱስ እነሱን ደስታ አይተዋቸው አይተው ግመቱ ይሳኒ አርጌትዩ ይምንም ነገር አይደለም አለ ሆማሜት ጀል ስማቹ በህይወት መዝገብ ላይ ስለተጻፈ ደስ በላቸው አለ መቃን ከሰኒ ጣፈተ ጅሬኛ መዝገብ ጅሬኛ አረትገል መፈሙት ሰትገማዳ ስለዚህ ለኛ ደስታ ካናፍስ ከመቹን ከኛ መሆን ያለበት ከንታውቀው ስማችን በህይወት መዝገብ ላይ መጻፉ ነው መቃን ከኛ መዝገብ ጅሬኛ አረትገል ማው ስማችን በህይወት መዝገብ ላይ መጻፍ ነው መቃን ከኛ መዝገብ ጅሬኛ አረትገል ማው እንደውም በሌላ ስፍራ ላይ እግዚአብሔር ቃል ስናገር ድብራት ለል ቢዋቀዩ ከፈተበት ጌታው ጌታው ምለኝ መንግስት ሰማት ምገባ አይደለም ይላል ጎፍታ ጎፍታ ቀንጀር ሞትማ ሞትማ ከተዋን ነገር በስሜ አጋንንትን አወጣናል መቃከቴን ሰይጣናባፍ ነው በስሜ ድንቅና ታምራትን አድርገናል መቃከን ድንቂ ግራግራ በስሜ ተንብያናል ይላል መቃከን ራኝራ እርሱ ግን እንደዚህ ብሎ እናገራቸዋል እንንም ወገሩ አከስተረቲ እናንተን አላወቃቸውም አንይ ሲንም በቁ እናንተ አመጸኞች ከነራቁ ይላል ሲኖር ምን ራፈጋጣ ስለዚህ ካናፊስ ያገልግሎት ብዛት ባይን ተጃጅላላ ያመጸኝነትን ልሽራ አይችልም ሀመኛ ናማዳ ነማፍሩ እንደደወጭ በእግዚአብሔር ስናገለግል በእግዚአብሔር ኃይል ስናገለግል ነው ዋቀየውን ግሴ ዋቀየውን ተጃጅሉ ውስጣችን አመጸኛ ከሆነ ግን ከስከኛ ናማጣ ለተናገርነው ቃል የማንታዘዝ ከሆነ ወነርበን ይብና ነጀምታን ለቃሉ ክብር የማንሰጥ ከሆነ ድብቻ ቢለ ከበጀና ከነነ እንደ ቃሉ ካልኖርን አቅር ብቻ ተከለ እንጅራነታ በመጨረሻ ዘመን ክርስቶስ አላውቃችሁ ማለት ሰጡማርቲ ኢየሱስ እስንም በኩ ጀደ ምንም እንኳን በእግዚአብሔር ኃይል ብዙ ድንቅና ታምራት ብንሰራም ዮ መለውም ነው ዋቀዮ ድንቅ ይገረገራል ለጎንዩ ምንም እንኳን ታዋቂ ብንሆንም ባየልና በቀም ውስጣችን ካልተቀየረ ከስገኛና እንጅጅረም ለቃሉ ካልታዘዝ ብቻ ወይ ነጀጀም ለተናገርነው እነት ካልቆም ሰደበን ይወይን አባን እንደዛው ለሳብና ፍቃል ካልተመላለስ አከበዳይ ዋቀዮት ይወይን ደደብን መንግስተ ሰማያትን አንወርስም ሞትማ ዋቃን አሉ ከዚህ እግዚአብሔር ጠብቀን ከነራ ዋቀየኑ ናየኩ እኛ ሁሉ ግዜ መጠየቅ ያለብን ነው ይረው እንደውን ጋፈጩ ከምኑ ስለምዳይ ነገር አይደለም በዚህ ምድር ላይ የሚያስጨንቁ ብዙ ነገሮች አሉ። የሚያንቁ ብዙ ነገሮች አሉ። እረፍት የሚያነሱን ብዙ ነገሮች አሉ። ነገር ግን መጠየቅ አለብን ስማችን በህይወት መዝገብ ላይ መጻፉን አለመጻፉን ነው። ማቃንከኛ ገልመጀረኛ አረትገልማ አይራፍን ገልመምኔ ለዚህም እኮ መጨነቅ አለብንም ካናፊ እሰስ ጨነ ካናፊ እንደ ቃሉ መኖር አለብን አቆዱ ቢዋቀዩ ትራቾ ለማለይ አከሶች ጋር ሰዎችን ማማት አለብንም ለሞታ ወጪ ለሞታ ሀመቹ ይንቀ ፍሬ ከለለው ከጨለማ ስራ ጋር አትተባበሩ ይላል ዋና እጨንቀም ወጂዱ ካናወጂን ወሊንገልና ካመጸኝ ነጋ ማተባበር አለብንም የሎታ ወጂ ወሊገሉ እንቀም ነው ሁነተኛ ፍርድን መፍረድ አለብን ፍርድ ጓታ ይፈረዱ ቀም ትክክለኛ ፍርድ መፍረድ አለብን ፍርድ ስርዓት ይፈረዱ ቀም በንግግራችን አሳገኛንልህ ክርስትና የአነጋገር ስታይል አለው ክርስትና ነከተትበት ሙኒቃ ትክክረኝት ትክ ሶሪ ክርስትና ክርስትናማን የአኗኗር ስልት አለው አካታጅበኛን ይቃ ክርስትና ክርስትናን ተግባር ነው ኦጂዳ ክርስትና አልተገበር ክርስትናማ ከንዮ ኦጂሬ ነው እንትኔ ብዙ ሰዎች በሃይማኖት ካባ ውስጥ ነው ያሉት ሞኒ ባየን መቁማ ማአመንቲ መቃመንቲ አንጅሮቹ ያ ሊያድነን አይችልም ኩን ኑን ፈይሱ እንደንደው ዳውትን ብንደግም ዮ ዳውት ይድረብኒ ከዘፍጥረስ ከራይ ብናነብ ኡማማ ሙለታት ይወድብስ ነህ
ታዋቂ ብንሆንም በከመረታን ለ እንደ ትንሹን ቃሉን ካልታዘዝን ዱብቸ ጥቃት እኮ ለይ ወይነ ጀጀም ህይወታችን አጠራጣሪ ነው። ጅረንጅ ቀኝ ሸክ ሲሳቀጨታ እግዚአብሔር እኛን ጠራን ግን ወቀዩ ጋር ጋፈስ ዋሜ የዘላለም ህይወት እንድንወርስ ነው። ጅረኝ በር አራከራሉ ዲፒ ስለዚህ እግዚአብሔር እርዳን አናፍ ወቀዩን እናገርጋ እንደ ቃሉ እንኑር ከዱብ ቢሳርትን ጅራን ሁሉም እንደ ስራው መጠን ለምን ሁሉም ዶከ ወጂሳ በእግዚአብሔር ፍርድ ፊት ይቀርባል። ወፍርዲ ዋቀዩ ድራ ይጣፋ ያንዳንዳችን ራሳችን ይዘን ቀርባለን። ተቆንተቆ ከኛ ኦፊ ከኛ ፍራኔ ይያን በእግዚአብሔር ፍርድ ዙፋን ፊት ፍርዲ ተሰው ዋቀዩ ድራ ከጁ ባል ምስት ልታድን አትችልም። አይ ባል ምስት ሊያድናት አትችልም። አባማና ዳባና ፈይሱ እንደንደ ምስት ደሞ ባልን ለታድን አትችልም። አትማና አባማና ፈይሱ እንደንደስ ወላጆች ልጆቻቸው ሊያድኑ አይችሉም። ወር ጆሌዳ ጆሌ ሳኒ ኦልቲዮ ካፈይሱ እንደንዳ ሁሉ ነገር ዝግጁ ዛሬ ነው። ዋንቲ ወንድንቱ አራራጆ ለምክር ዛሬ ነው። ለምክር ዛሬ ነው። ለምክር ያ ወርሲ አራራ የመዳን ቀን ዛሬ አሁን ነው ይላል። ኩያን ፈይና ራስ አራ አማደ አንዱ መጥቀም የምችለው ዛሬ አሁን ነው። ወአና መጥቀቀቆ ካን ፈየዱ ደንደኙ አማማራ አጀጭ ስለዚህ አናፊስ ስማችን በህይወት መዝገብ ላይ ተጽፎ መቃንከኛ መዝገብ ድረኛ ረጥ በረፈሜ እንዳንጠፋ እግዚአብሔር ጠብቀን አከምበኔ ፈዋቀየኑና አይጉ እግዚአብሔር ሁላችን ይባርከ ወቀየው እንደገኛ ይብሱ አሜን። ጸልየና በቃለን ከአነጥ ሞራ ወፍታዋ ቃላፋቲ ኡልፋድ አሜን። የሰማይና የምድር ጌታ አባቶይ ተባረክ አሜን። ይሄን ቃል ስለተናገርከን የህይወት ቃል ስለሰጠን አምላካችን አባታችን የግዜ ቃል ስለሰጠን ክብሩን ሁሉ ተግለለው ውሰድ አሜን። ሰገለ የሮዋን ኑፍ ከንዴ ኡልፍነ ደቻት ይሰጻብ ይፍረክ አሜን። ሰገለን ጉን ኤባብ ድረኛ ፍኑፈቶ አሜን። ኑቲ ፍርዲ ዳፍንታይን አሜን። ኑፈረዱ ማለት ኑትፈረዱ ፍንታይን አሜን። ሰገ ቃል ጌታ ሆይ በእኛ ላይ እንዲፈርድ ሳይሆን ለኛ እንዲፈርድ በጌታ በኢየሱስም እንደ ቃልህ እንድንኖር እርዳን አሜን። ከህይወት መጻፍ ላይ ስማችን እንዳይጠፋ ሁሉ ጊዜ ስራችን ካንተ ጋር ተግባራችን ካንተ ጋር እንዲሆንልን አካሄዳችን ካንተ ጋር እንዲሆንልን በክርስቶስ ኢየሱስም እርዳን አሜን። በደም ሸፍነን አሜን። አምላካችን አባታችን ስለ ስሜ ስለ ክብሪ በጌታ በኢየሱስ ብን አድን አሜን። እግዚአብሔር ሆይ ሰው ሁሉ በሰራው ስራ እንደሚፈር እንደሚሰጥ የዛ እራሱ ዋጋ እንደሰራ ክፋት የሰራው ክፉ ፍርድ ጠብቀዋል፣ መልካም የሰራ ደግሞ መልካም ፍርድ ጠብቀዋል። የሰራዊት አምላክ አባቴ በይወሳልን ሁሉ ጊዜ በጌታችን መድኃኒታችን በኢየሱስ ክርስቶስ መልካም ስራ በመስራት በፊት ታዋቂዎች እንድንሆን እርዳን አሜን። በፊት ታዋቂዎች እንድንሆን ወንድሞችና እህቶችን እርዳቸው አሜን። ዩ ማስተዋልና ጥበብ ለአንዳንዳችን ስጣን አሜን። ቱመጅር ቱመልቦን ጅሩ ያዋቀዮ ኦጂጋር ዮጀቱራን መስገበከራ አከ ወረበረ ፈማኒ ኤገማን ማሊወራ ሀቀማን አከንታኒ መቃ ኢየሱስ ክርስቶስ ቁልቁሉ ድብቄ ከሰጣ አከጃለለ ከከፈደ ከትባኒ አከገሉ ድብቻ ፈቃጀ ጀምኑፍ ድብቻ ፈጀ ሙሪዱራን ሀሞታን ከነርገምኔ ፈቲኑ ኤኪ አሜን። ጀልቀበጠረ ጳውሎስ ረዱበት ጆለ ጤካም ሳትሬ ሀረገሩ አቀስሚት ጀደዱበት አይጆ ኤጊ ገረከዱ ነገር ኤገ ከምብታም ነቲ ጆለ ጤካም ሳታኔ ጎፍታ ሲቀረና ኢላ ያዋቀዮ ዋቀ እስራኤል ዳንጋኑ ወፍራ ኤጉ ቀምኑ ዳንጋ ዱጋከቲ ፍሶዳከ ከሰቲ ወራ ኤገማን ንጎት አሜን። ዳንጋ ጀልኢና ከሰገለ ከነርገምኒ ነው ኤኪ አሜን። ዋንም ተጀተዱ ዋን መውንደከኛ ፈተው አሜን። ዋንም ተጀተዱ ዋን ኦቦሎተቆቲ ፈተው አሜን። ዝዞራቹ ወፊናሲ ብላቹኒ መቃ ኢየሱስ ክርስቶስ ኦቦሎተቆቲ ፈተው አሜን። አከርቢ ከና ተከጅራን እንደገኛ ገርጋ እንዱ እንደ ቃል እንድንኖር ድራችንን እርዳን አሜን። ቀሪ ዘመናችንን ተረከ አሜን። ጌታ መንፈስ ቅዱስ የቀረው ዘመናችን ሁሉ ካንተ ጋር መኖር ይሁንልን አሜን። የሮንከኛ ፍሁን ትንትሳዩ ሲወጅን
kanjiran nufato. Amen. Yad vages gemachuno reggetan nugot. Amen. Maka gofta kinya, maka Yesusin, pagitatin, marartatin ba Yesusin. Tabarako, ebi roma. Amen. Ya Abraham barakat. Ebi Abraham. Ya Isaac barakat. Ebi Isaac. Ya Yaakob barakat. Ya Yaakob. Yosef barakat. Ebi Yosef. Ya Nabiyat barakat. Ebi Rajatan. Ya Hawarat barakat. Ebi Gamuna. Ya Getachin Yesus Christos barakat. Ebi Goftaki. Ya Manfas Kudus barakat. Ebi Prokopon. Kaullachu Garyon. እግዚአብሔር ተጠብቃችሁ ፊቱ መልስላችሁ ሰላሙን ይስጣችሁ ይራራላችሁ አምላካችሁ እግዚአብሔር እንደምባል ላይሳተ ነው ከፊል ለፊታችሁ ይውጣ ዋኒ ከሰኒ አካ አብደታቢ ባብ በወልድ ቃልማ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ አሜን አሜን ሰጀረሜ እግዚአብሔር ቢፈቅ ብንኖር ዮ ዋቀዩ ጀዲዮ ጅራን ሌላ ጊዜ ደግሞ በሌላ አርስ እስከምንገናኝ ድረስ ጉያ ብራን ከመጠብረ ብራ ወለገሩት የእግዚአብሔር ጸጋ ይብዛላችሁ ያን ያኔ ዋቀዩ ሲፈባየ ተጨጫ ሻሎም ብለን እንሰናበታችኋለን ሻሎም ጀነስ እንግዲህ ስን ጅራጣ